ሁላችሁንም ሰላም እላለሁ በያላችሁበት በዚህ ታላቅና ቅዱስ ስም ሰላምታ ይድረሳችሁ። ሻሎም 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 ማራናታ። የወንድማችንን የመጋቢ ተስፋ መዝሙር ከሰማን በኋላ ወደ ዛሬው ትምህርታችን እናልፋለን። ሁላችሁንም ጌታ ይባርካችሁ። ተባረኩ። Thank you.
ክብር ሁሉ ለጌታ ይሁን። እግዚአብሔርን ስለሰጠን ጊዜ ስለዚህ ሰዓት ጅጋርገን እናመሰግናለን። ባለፈው ቀን ስለ ክርስትና መጽሐፍ ቅዱስ ምን ይላል የሚለውን የመጀመሪያውን ክፍል ተመልክተናል። ዛሬ ደግሞ አንድ ሰው ክርስቲያን ለመሆን ምን ማድረግ ነው ያለበት የሚለውን በክፍል 2 እንመለከታለን ማለት ነው። አንድ ሰው ክርስቲያን ለመሆን ምን ማድረግ አለበት የሚለውን ነው የምንመለከተው። አንድ ሰው ዳግመኛ ሲወለድ ክርስቲያን ተብሎ ይጠራል። መጽሐፍ ቅዱስ ውስጥ አማኞች ቅዱሳን ወይም ደግሞ ክርስቲያን የመንገዱ ሰዎች ተብለው መጠራት ያስፈልጋቸው ዳግመኛ በመወለዳቸው ነው። እንግዲህ መጽሐፍ ቅዱስ ስለ ክርስቲያኖች የተለያየ ስያሜ እንደሚሰጥ ለመጀመሪያዎቹ አማኞች አማኝ የሚባል ስም፣ ደቀ መዝሙር የሚባል ስም፣ የመንገዱ ሰዎች የሚል ስም፣ በኋላም ላይ ደግሞ ክርስቲያኖች እንደተባሉ በመጽሐፍ ቅዱስ ውስጥ አይተናል። እንግዲህ አንድ ሰው ክርስቲያን ለመሆን የሚያበቃው ምንድን ነው ስንል ዳግመኛ መወለዱና አዲስ ፍጥረት መሆኑ ነው። ዳግመኛ ካልተወለደ አዲስ ፍጥረት ካልሆነ ክርስቲያን ሊሆን አይችልም። ክርስቲያን የመሆኛው መንገድ ዳግመኛ መወለድና አዲስ ፍጥረትነትን መቀበል ነው። ማወቅ የሚገባን ነገር አንድ ሰው ራሱን ዳግመኛ ሳይወለድ ክርስቲያን ነኝ ብሎ መጥራት እንደሚችል። ሆኖም ክርስቲያን በመሆንና ክርስቲያን በመባል መካከል ግን ትልቅ ልዩነት እንዳለው እና ብዙ ሰዎች ይሄንን አያስተውሉም። ዳግመኛ ሳይወለዱ አዲስ ፍጥረት ሳይሆኑ ሰዎች ራሳቸውን ክርስቲያን ብለው ይጠራሉ፣ ክርስቲያንም እንደሆኑ ያስባሉ። መጽሐፍ ቅዱስ ግን ክርስቲያን የመሆኛውን መንገድ ሲናገር ዳግም መወለድና አዲስ ፍጥረት መሆን ነው። እንግዲህ ክርስቲያን በመባልና ክርስቲያን ሆኖ በመገኘት መካከል ትልቅ ምን እንዳለ፣ ልዩነት እንዳለ። ክርስቲያን ለመባል አንዳንድ ስርዓትን መፈጸም ብቻ በቂ ሊሆን ይችላል። መጠመቅ እና ደግሞ ወደ ቤተ ክርስቲያን መምጣት፣ በቤተ ክርስቲያን አምልኮን መፈጸም የመሳሰሉትን። ክርስቲያን ለመሆን ግን ወገኖቼ ዳግመኛ መወለድ የግድ ነው። ዳግመኛ ለመወለድ ደግሞ ንስሐ ምን ማድረግ ያስፈልጋል? መግባት እና ክርስቶስ ኢየሱስን መቀበል አስፈላጊ ነው። የእግዚአብሔር ቃል ስለዚህ ሲናገር ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች ሆኑ ዘንድ ስልጣንን ሰጣቸው ይላል። እንግዲህ በክርስትና ሕይወት ውስጥ ስልጣንን ከመቀበል ቀዳሚው ነገር ዳግመኛ መወለድ ነው። መንፈሳዊ ስልጣን የሚሰራው ዳግመኛ ለተወለዱና ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ለተቀበሉ ነው። በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ጳውሎስ ስለዚህ ሲናገር ያለው ምንድነው? ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው፣ ከኃጢአተኞችም ዋናው እኔ ነኝ ይላል። እንግዲህ ጳውሎስ ራሱን ከኃጢአተኞችም ኃጢአተኛ፣ የኃጢአተኞች ዋና እንደሆነ
ኢየሱስ ክርስቶስን ባመነና ኢየሱስ ክርስቶስን በተቀበለ ጊዜ ራሱ አረጋግጧል፣ ራሱ መስክሯል። እና የሚናገረው ነገር ደግሞ ምንድነው? ኃጢአተኞችን ሊያድን ኢየሱስ ክርስቶስ ወደዚህ የመጣው ወገኖቼ ለጻድቃን አይደለም፣ ለቅዱሳን አይደለም። መድኃኒት የሚያስፈልጋቸው ወገኖቼ ጠለኞች አይደሉም። መድኃኒት የሚያስፈልጋቸው በሽተኞች ናቸው። መጽሐፍ እንደሚናገር ደግሞ ዓለም በሙሉ ጤንነት እንደሌለው፣ ዓለም በሙሉ በሽተኛ እንደሆነና መድኃኒት እንደሚያስፈልገው የእግዚአብሔር ቃል ይነግረናል። ይህ ዓለም የታመመ ነው። ይህ ዓለም በሽተኛ ነው። ይህ ዓለም ወገኖቼ የሚያድነው ይህን ዓለም ወገኖቼ ከህመሙ የሚፈውሰው ያስፈልገዋል። ይህንን ዓለም በየትኛውም አቅጣጫ ብንመለከተው ጤንነት የለውም። በኢኮኖሚው ጤንነት የለውም። እንደገናም በፖለቲካው ጤንነት የለውም። በሶሻል ላይፍም ውስጥ ጤንነት የለውም። ይሄ ዓለም የወደቀ ዓለም፣ የታመመ ዓለም፣ ሊድን የሚያስፈልገው ዓለም ነው። እንግዲህ በዚህ ዓለም ውስጥ ያሉ ሰዎችም ደግሞ ምንድናቸው? የታመሙ ናቸው፣ መድኃኒት የሚያስፈልጋቸው። እና ጳውሎስ የሚናገረው ነገር ምንድን ነው የሚለው? ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት እየተገባ ነው። ከኃጢአተኞችም ዋናው እኔ ነኝ ይላል። ኃጢአተኞችን ለማዳን ኢየሱስ ክርስቶስ ወደዚህ ዓለም መምጣቱን እያንዳንዱ ኃጢአተኛ፣ እያንዳንዱ በደለኛ፣ እያንዳንዱ አመፀኛ ማመን አለበት፣ ማመን አለበት። ሐዋርያ ሥራ ምዕራፍ 2 ከቁጥር 36 እስከ 39 ሲናገር ልባቸው ተነካ ይላል። ወገኖቼ ዛሬም የእግዚአብሔርን ቃል ስትሰሙ ልባችሁ ይነካ፣ በኢየሱስ ክርስቶስ ስም የሴቶችና የወንዶች ልብ ይነካ፣ በመንፈስ ቅዱስ ኃይል ይነካ፣ የኃጢአተኞች ልብ ይነካ፣ የአመፀኞች ልብ ይነካ። ምክንያቱም የእግዚአብሔር ቃል ወገኖቼ የሰዎችን ልብ የመንካት ጉልበትና አቅም ስላለው። እንግዲህ ሐዋርያት ሥራ ምዕራፍ 2 ቁጥር 36 እስከ 39 ላይ ስንመለከት ልባቸው ተነካ፣ ጴጥሮስንም ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተሰጠውን ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ለሚጠራቸው በሩቅ ላሉት ነውና አላቸው ይላል። ንስሐ መግባትና ማመን፣ የዳግመኛ መወለድ አንዱ ክፍል እንደሆነ በዚህ ክፍል ልባቸው ሲነካ ያላቸው ምንድን ነው ያለው? ልባቸው ተነክቶ ብቻ እንዲያበቃ አይደለም። ልቡ የተነካ ሰው ወገኖቼ ንስሐ ይገባል፣ መንገዱን ይቀይራል፣ ሐሳቡን ያስተካክላል፣ እርምጃውን ያያል። ስለዚህ ምንድን ነው ያላቸው? ጴጥሮስ ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ ይላል። ጥምቀትን ወገኖቼ ንስሐ ይቀድማል። ጥምቀት አይደለም የሚቀድመው፣ ቀዳሚው ነገር ንስሐ ነው። ሰው መንገዱ ሲለወጥ፣ ሰው አስተሳሰቡ ሲለወጥ፣ ሰው መንገዱ ሲቀየር፣ ልቡ ሲቀየር፣ ልቡ ሲነካ የውሃን ጥምቀት መውሰድ ይችላል። እንግዲህ ክርስቶስን መቀበል ማለት ምን ማለት ነው የሚለውን ጥያቄ ልናነሳ እንችል ይሆናል። መነሳቱም ደግሞ ተገቢ ነው። እንግዲህ ከእግዚአብሔር ቃል እንደምንመለከተው ዳግመኛ የተወለደ ሰው ክርስቲያን መሆን የሚችለው ወገኖቼ መጽሐፍ ቅዱስ እንደሚናገር ኃጢአቱን በማመን ንስሐ በመግባት
ለኃጢአቱ መዳኒትና አዳን የሆነውን ኢየሱስ ክርስቶስን ሲቀበል ነው። እንግዲህ ኢየሱስ ክርስቶስን መቀበል ማለት ምን ማለት ነው? ኃጢአተኛነትን፣ በደለኛነትን፣ አመጻኛነትን ማመንና መቀበል። ይሄንን ወገኖቼ በሕይወቱ መቀበል ያስፈልጋል። በአንደኛ ጴጥሮስ 1:23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። ስለ ዳግመኛ መወለድ ዮሐንስ ብቻ አይደለም የዘገበልን፣ ጴጥሮስም ጳውሎስም ስለ ዳግመኛ መወለድ እንደተናገሩ። እንግዲህ አንድ ሰው ክርስቲያን ለመሆን ወገኖቼ የሚያስፈልገው ነገር ምንድን ነው? ዳግመኛ መወለድና አዲስ ፍጥረት መሆን። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። እንግዲህ አንድ ሰው የኢየሱስ ክርስቶስን ወገኖቼ አዳኝነት ተቀብሎ ኃጢአተኝነቱን ሲያምን ዳግመኛ እንደተወለደ አዲስ ፍጥረት እንደሆነ የእግዚአብሔር ቃል ይነግረናል። አንድ ሰው የኢየሱስ ክርስቶስን ተቀብሎ ለመወለድ ቢፈልግ የሚከተሉትን እርምጃ መውሰድ ያስፈልገዋል። በዚህ ዓለም ያሉትን ሰዎች ወገኖቼ በመጽሐፍ ቅዱስ ውስጥ ስንመለከት በአራት ቦታዎች ነው እምንመድባቸው። እንግዲህ አንደኛውና የመጀመሪያዎቹ ሰዎች እነማን ናቸው የሚለውን ስንመለከት በእነዚህ አራት መደቦች ውስጥ ወገኖቼ እኔና እናንተ ክርስቲያን ነን የምንል፣ አዲስ ፍጥረት ሆነናል የምንል፣ ደግሞም ወገኖቼ ክርስቲያን ነን ብለን ነገር ግን ክርስትናው ያልገባን ሰዎች ብንኖር ራሳችንን ከነዚህ መደብ ውስጥ የቱ ጋር እንዳለን ቆም ብለን ማሰብ ያስፈልጋል። እና የመጀመሪያው ምን አይነት ሰዎች ናቸው ስንል ስለ ጌታ ጨርሶ ያልሰሙት። በዚህ ዘመን በዓለም ስለ ጌታችን ስለ ኢየሱስ ክርስቶስ ወንጌል ያልሰሙ ሰዎች መኖራቸው ያስደንቀን ይሆናል። ኢየሱስ የሚለውን ስም ያልሰሙ ወገኖቼ በሚሊዮን የሚቆጠሩ መኖራቸው የተረጋገጠ ነው። ስለ ኢየሱስ ክርስቶስ፣ ኢየሱስ ስለሚለው ስም፣ ኢየሱስ ስለሰራው ስራ፣ ስለ መስቀሉ ስራ ያልሰሙ በብዙ ሚሊዮን የሚቆጠሩ ብዙ ሰዎች አሉ። እነዚህ እንግዲህ የመጀመሪያዎቹ ናቸው። ሁለተኞቹ ደግሞ የምንመለከተው እነሱን ከማየታችን በፊት መጽሐፍ ቅዱስ ምንድን ነው የሚለው በመዝሙረ ዳዊት ላይ የመጀመሪያዎቹን ሰዎች ሲያስብ በጎውን ያሳየናል የሚሉ ብዙዎች ናቸው ይላል። ወገኖቼ ስለ ኢየሱስ ክርስቶስ ያልሰሙ፣ ኢየሱስ የሚለውን ስም የማያውቁ፣ ኢየሱስ ክርስቶስ በመስቀል ላይ ስለመሞቱ አይደለም ስለመወለዱ፣ ኢየሱስ ክርስቶስ ስለመኖሩ ጭራሽ ያልሰሙ በብዙ ሚሊየን የሚቆጠሩ ብዙ ሰዎች አሉ። የመጀመሪያዎቹ ሰዎች እንደነዚህ አይነት ሰዎች ናቸው። ምናልባትም አሁንም በሚዲያ ከምትሰሙት መካከል ያላችሁ ብትኖሩ ዛሬ ደግሞ ስለ ኢየሱስ ክርስቶስ ለመስማት እድል አግኝታችኋልና ጆሮቻችሁን እንድትከፍቱ ያስፈልጋል። ሁለተኛው የምንመለከተው ኢየሱስ ክርስቶስ በዚህ ዓለም በስጋ ከቅድስት ድንግል ማርያም መወለዱን፣ መሞቱን፣ መነሳቱን ከሃይማኖታቸው ጋር አያይዘው ሰምተው እውነቱን ያልተቀበሉ ናቸው።
ኢየሱስ ክርስቶስ ከቅድስት ድንግል ማርያም እንደተወለደ ደግሞም እንደ ሞተ እንደ ተቀበረ ወገኖቼ ከሞትም እንደተነሳ እንዳረገ ዳግመኛም እንደሚመጣ ከሃይማኖታቸው ጋር አያይዘው የሚያምኑ ክፍሎች አሉ ግን እውነቱን ያልተቀበሉ ወገኖቼ አሁንም እንዲህ አይነት ሰዎች በዚህ ሚዲያ ውስጥ ልትኖሩ ትችላላችሁ ኢየሱስ ክርስቶስ ከቅድስት ድንግል ማርያም በቅድስና በድንግልና በንጽህና እንደተወለደ የምታምኑ መወለዱን ብቻ ሳይሆን መሞቱን የምታምኑ መሰቀሉን የምታምኑ ትንሣኤውን የምታምኑ እርገቱን የምታምኑ ዳግም ምጽአቱን የምታምኑ ሆናችሁ ግን ይሄንን እውነት ደግሞ በሕይወታችሁ ያልተቀበላችሁ ልትኖሩ ትችላላችሁ። ይሄንን ለምሳሌ እንኳን ብንወስድ ኢየሱስ ክርስቶስ ከድንግል ማርያም መወለዱን እስላሞች ያምናሉ። እስላሞች ኢየሱስ ክርስቶስ ድንግል ከተባለች ማርያም ከተባለች ድንግል ይቅርታ መወለዱን ምን ያደርጋሉ? ያምናሉ ያምናሉ። ነገር ግን የማያምኑት ምንድነው? ኢየሱስ ክርስቶስ ለሰዎች ኃጢአት ተሰቅሎ ሞተ ተነሳ ብለው የሚለውን ነገር ግን ማመን ያቅታቸዋል። እንደውም በጣም የሚገርመው ነገር እስላሞች ትንሣኤውን ይቀበሉና ለምን ስቅለቱን እንደማይቀበሉ የሚያስገርም ነው። የማያምኑት ትንሣኤውን ሳይሆን ይቅርታ የማያምኑት ስቅለቱን ነው። ኢየሱስ ክርስቶስ ከድንግል ማርያም ምን እንዳደረገ እንደ ተወለደ ደግሞም እንደ ተነሳ ያምናሉ። እንደ ተነሳ ብቻ አይደለም እንደሚመጣም ያምናሉ። የሚያስገርመው ነገር ግን ስቅለቱ ማለት ነው። አያችሁ ጉዳዩ ያለው ስቅለቱ ላይ ነው። ኢየሱስ ክርስቶስ ሞቶ ስለተነሳ ብቻ ሳይሆን ኢየሱስ ክርስቶስ በመስቀል ላይ መሞቱ ደግሞ መቃብርን ፈንቅሎ መነሳቱ ይሄ ወገኖቼ የክርስትና እምብርት ነው። አንድ ክርስቲያን ኢየሱስ ክርስቶስ እንደ ሞተ እንደ ተቀበረ እንደ ተነሳ ብቻ ሳይሆን በመስቀል ላይ እንደ ተሰቀለ ማመን አለበት። እንግዲህ እስላሞች ግን ስቅለቱን አይቀበሉም። መወለዱን ያምናሉ፣ መነሳቱን ያምናሉ፣ መምጣቱን ያምናሉ። ነገር ግን ስቅለቱን አያምኑ። እንዴት አድርጎ ሰይጣን እንደሸወዳቸው፣ እንዴት አድርጎ ሰይጣን እንዳታለላቸው። ወገኖቼ የደህንነት ስራ የተሰራው መስቀል ላይ ነው። ኢየሱስ ክርስቶስ መስቀል ላይ ስለሞተ ነው እኔና እናንተ ክርስቲያን ተብለን የተጠራ ነው። እውነተኛ ክርስቲያኖች ኢየሱስ ክርስቶስ በመስቀል ላይ መሰቀሉን፣ በመስቀል ላይ መሞቱን፣ በመስቀል ላይ የሞተው ኢየሱስ መቀበሩን፣ ደግሞ መቃብርን ድል አድርጎ መነሳቱን ማድረጉን፣ ዳግመኛ መምጣቱን ያምናሉ። አይሁድ እንደ እስላሞች ከሃይማኖታቸው ጋር በተያያዘ ሁኔታ ስለ ኢየሱስ መወለድና መሞት መነሳት ሰምተዋል። ነገር ግን ኢየሱስ ክርስቶስ ነው ብለው ግን አይቀበሉም። አስቡ፣ የአይሁድ መምህራን ስለ ኢየሱስ ክርስቶስ የመጣበትን አመጣጥ የተለያየ አመለካከት ነው ያላቸው። አይሁድ እስራኤላውያን ኢየሱስ ክርስቶስ ነው ብለው አያምኑም። የነሱ ኢየሱስ ገና እንዳልተወለደ፣ የነሱ ኢየሱስ ገና እንዳልመጣ አድርገው ነው የሚቀበሉት። እስካሁን ድረስ ወገኖቼ በክርስቲያኖች በፓላስቲን
አገር የተወለደውን ኢየሱስ እርሱ ክርስቶስ እንደሆነ ሰምተዋል፣ ነገር ግን አያምኑበትም። ስለዚህ ያ ክርስቶስ እነሱ የሚጠብቁት ክርስቶስ አይደለም ብለው ነው አይሁዶች የሚቀበሉት። እንግዲህ እግዚአብሔር የለም የሚለውን ክፍል ሳይቀር ከታሪክ ጋር በተያያዘ መልኩ ስለ ኢየሱስ ክርስቶስ መወለድ፣ ስለ ኢየሱስ ክርስቶስ መሰቀል፣ ስለ ክርስቶስ ኢየሱስ መሞት፣ ስለ ክርስቶስ ኢየሱስ መቀበር፣ ወገኖቼ ስለ ክርስቶስ ኢየሱስም ደግሞ ከሞት መነሳት፣ ዳግመኛ መምጣት ሰምተዋል። ግን ስለ ክርስቶስ ኢየሱስ መቀበል አይፈልጉም። እንደውም ምንድን ነው የሚሉት? እነሱ ደግሞ ጭራሽ እግዚአብሔር የለም ነው የሚሉት። መጽሐፍ ቅዱስ በመዝሙረ ዳዊት 14 ቁጥር 1 ላይ ሲናገር ሰነፍ በልቡ አምላክ የለም ይላል። እንግዲህ እነዚህ ሁለተኛዎቹ አይነት ምድቦች ናቸው። ወገኖቼ እናንተ ከየትኛው መደብ ናችሁ? ከመጀመሪያዎቹ ናችሁ ወይስ ከሁለተኛዎቹ? እንደ አይሁድና እንደ እስላም የሆነ አመለካከትና እምነት ነው ያላችሁ ወይስ እንደ መጀመሪያዎቹ ደግሞ ኢየሱስ ክርስቶስ ከቅድስት ድንግል ማርያም እንደተወለደ በመስቀልም እንደሞተ እንደተቀበረ በክርስቶስ ኢየሱስም ደግሞ ከሞት እንደተነሳ እንደሚያምኑት ናችሁ ወይ? እና ይሄን እውነት እንዳልተቀበሉ ሶስተኛው ምን አይነት ሰዎች ናቸው የሚለውን ስንመለከት በስም ክርስቲያንን የሚሉትን እነዚህ ወንጌል ተሰብኮላቸዋል። በራሳቸው ውሳኔ አድርገው ክርስቶስን እንደ ግል አዳኛቸው የተቀበሉ ሳይሆን በውርስ ክርስቲያን የሆኑ ናቸው። እደግመዋለሁ፣ ስመ ክርስቲያኖች፣ ክርስትና ያልገባቸው፣ ወንጌል ተሰብኮላቸው ወንጌልን የሰሙ፣ በራሳቸው ውሳኔ አድርገው ክርስቶስን እንደ ግል አዳኛቸው የተቀበሉ ሳይሆን በውርስ ክርስቲያን የሆኑ ናቸው። በማንኛውም ሃይማኖት ወገኖቼ በመወሰድ ይጠሩበታል። ይሄንን ስም ክርስቲያን የሚለውን ስም ከክርስቲያን ቤተሰብ ስለተወለዱ ክርስቲያን ነን የሚሉ ብዙዎች ናቸው። በዚህኛው ደረጃ በዚህኛው ነጥብ ላይ ያሉ ስመ ክርስቲያኖች፣ እንግዲህ ስመ ክርስቲያኖች ስል ክርስቲያን ያልሆኑ በስም ግን ክርስቲያን ያልሆኑ በተግባር ክርስቲያን ያልሆኑ ዳግመኛ ያልተወለዱ አዲስ ፍጥረት ያልሆኑ ክርስቶስ ኢየሱስን በግላቸው አዳኝና ጌታ መድኃኒት አድርገው ያልወሰኑ ያልተቀበሉ የራሳቸው ያላደረጉት በቤተሰብ ውርስ ሃይማኖትን የተቀበሉ እንግዲህ ከነዚህ ውስጥ ወገኖቼ አንዳንዶቹ ስለ ክርስቶስ ሊሰብኩ ሊዘምሩም ይችላሉ። ልዩ ትሕትናንም ሊያሳዩ ይችላሉ። ወገኖቼ ትሕትና ሳይኖራቸው ስለ ትሕትናም ሊሰብኩ ይችላሉ። ፍቅር ሳይኖራቸው ስለ ፍቅርም ሊሰብኩ ይችላሉ። እንግዲህ በተመሳሳይም ሁኔታ ደግሞ ክርስቶስ በሕይወታቸው ሳይኖር የኃጢአት ባሪያዎች ሆነው ሳሉ ነገር ግን ሌሎች ከኃጢአት ባርነት ነፃ እንዲወጡ ሊያስተምሩና ሊሰብኩ ይችላሉ። ወገኖች አንድ ነገር አስቡ። ትሕትና ሳይኖራቸው ትሕትና ያሳዩ ሁሉ ትሑቶች ናቸው ማለት አይደለም። ፍቅር ሳይኖራቸው ፍቅር ያሳዩ ሁሉ ወገኖቼ አፍቃሪዎች ናቸው ማለት አይደለም። ራሳቸው ከኃጢአት ባርነት ሳይወጡ ሰዎችን ከኃጢአት ባርነት እንዲወጡ የሚያስተምሩ አሉ።
ስላስተማሩ ሰዎች የዳኑ አይደሉም። ስለዘመሩ ሰዎች የዳኑ አይደሉም። ሰዎች ክርስቲያኖች ናቸው ማለት አይቻልም። ወገኖቼ ሳይድኑ ማስተማር ይቻላል። ሳይድኑ መስበክ ይቻላል። ሳይድኑ መስበክ ይቻላል። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 19 ላይ ሲናገር ራሳቸው የጥፋት ባሪያዎች ሆነው ሳሉ ሌሎችን ግን ወገኖቼ ከኃጢአት ባርነት ነፃ ትወጣላችሁ የሚሉ ሰዎች እንዳሉ ጳውሎስ ጴጥሮስም ይናገራሉ። በተለይም ጴጥሮስ ተስፋ ሳይኖራቸው ተስፋ የሚሰጡ ወይም ደግሞ ስለ ተስፋ የሚናገሩ ከባርነት ከኃጢአት ባርነት ነፃ ትወጣላችሁ የሚል ተስፋ ሊሰጡ የሚችሉ ሰዎች እንደሚሆኑ ጴጥሮስ ይነግረናል። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 19 ራሳቸው የጥፋት ባሪያዎች ሆነው አርነት ትወጣላችሁ እያሉ ተስፋ ይሰጧችኋል። ሰው ለተሸነፈበት ለእርሱ ተገዝቶ ባሪያ ነውና ይላል። ወገኖቼ ለተሸነፍንበት ከእግዚአብሔር ቃል ውጪ ለተሸነፍንበት ከመንፈስ ቅዱስ ኃይል ውጪ ለተሸነፍንበት ለሱ ለተገዛንበት እኔና እናንተ ባሪያዎች መሆን እንደምንችል የእግዚአብሔር ቃል ይናገራል። ሰው ለተሸነፈበት ለዛ ልቡ ለወደቀበት መንፈሱ ለተረታበት ለዛ ነገር ባሪያ ነው ብሎ የእግዚአብሔር ቃል ይናገራል። ግሪክ ጴጥሮስ በዚህ ክፍል የሚናገረው ስላልዳኑት ሐሰተኛ አስተማሪዎች። ሐሰተኛ አስተማሪዎች አልዳኑም። ራሳቸው ነፃ አልወጡም። ወገኖቼ ራሳቸው የጥፋት ባሪያዎች ናቸው። ነገር ግን የጥፋት ባሪያዎች ሆነው ሳሉ ምንድን ነው የሚለው? ሌሎችን ነፃ ስለ መውጣት እንደሚያስተምሩ፣ ለሌሎች ስለ ነፃ መውጣት እንደሚናገሩ፣ ስለሌሎች ስለ ነፃ መውጣት እንደሚያውጁ ጴጥሮስ ይነግረናል። ራሳቸው የጥፋት ባሪያዎች ሆነው አርነት ትወጣላችሁ እያሉ ተስፋ ይሰጧችኋል። እነሱ ግን አርነት አልወጡም። አርነት ግን ስለመውጣት ተስፋ ይናገራሉ። አርነት ስለመውጣት ተስፋ ግን ያስተምራሉ። አርነት ስለመውጣት ተስፋ ግን ይሰብካሉ። እንግዲህ ቆም ብለን እንዴት አዲስ ፍጥረት እንደሆነን ዳግመኛ እንደተወለድን ወገኖቼ ማሰብ ያስፈልጋል። ማሰብ ያስፈልጋል። በእነዚህ ሰዎች ሕይወት ውስጥ ትሕትና ሳይኖራቸው ስለ ትሕትና ሊሰብኩ ይችላሉ። ፍቅር ሳይኖራቸው ስለ ፍቅር ይሰብካሉ። ቅድስና ሳይኖራቸው ስለ ቅድስና ሊያስተምሩ ሊሰብኩ ይችላሉ። ክርስቶስ በሕይወታቸው ሳይኖር የኃጢአት ባሪያዎች ሆነው ሳሉ ሌሎችን ከኃጢአት ስለ መውጣት ግን ሊያስተምሩ ይችላሉ። ስለ ኃጢአት ወገኖቼ ማስተማር ወይም ደግሞ ከኃጢአት ባርነት ስለ መውጣት መናገር ሰዎች ከኃጢአትና ከኃጢአት ባርነት ነፃ ወጥተዋል ማለት አይደለም። አራተኛው የምንመለከተው አራተኞቹ አይነት ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው የተቀበሉና የኃጢአት ስርየት ማግኘታቸውን ለራሳቸው ያረጋገጡ። ዛሬ ብዙ ሰዎች ወገኖቼ ከኃጢአት ባርነት ነፃ መውጣትን የሌሎችን ያረጋግጣሉ እንጂ የራሳቸውን የሚያረጋግጡ አይደሉም። እውነተኛ ክርስቲያኖች ግን ወገኖቼ ጌታ ኢየሱስ ክርስቶስን ያመኑ ጌታ ኢየሱስን አዳኛቸውና ጌታቸው አድርገው የተቀበሉ የኃጢአት ስርየት ማግኘታቸውን ለራሳቸው ያረጋገጡ ናቸው። በኃጢአት እንደማይኖሩ፣ በኃጢአት እንደማይመላለሱ የእግዚአብሔር ቃል ሲናገር ዳግመኛ የተወለደ ኃጢአትን ሊያደርግ አይችልም ይላል። ኃጢአትን የሚያደርጉ ደግሞ ከዲያብሎስ ናቸው ይላል። በአንደኛ
ዮሐንስ ምዕራፍ 3 ላይ የኃጢአት ስርየት ማግኘታቸውን ለራሳቸው ያረጋገጡ ወገኖቼ ዳግም ስለመወለዳቸው በፍሬያቸው የሚታወቁ ናቸው። ድኛለሁ ስላልን አይደለም። የዳነ ሰው ወገኖቼ በፍሬው ይታወቃል። የዳነውን ሰው የምናውቀው በፍሬው ነው። ዮሐንስ ሲናገር ወንድሙን የማይወድና ጽድቅን የማያደርግ እሱ ከዲያብሎስ ነው ይላል። እንግዲህ ዳግመኛ የተወለደ ሰው ባህሪ ወገኖቼ ጽድቅ ነው። ዳግመኛ የተወለደ ሰው ባህሪ ቅድስና ነው። ቅድስና ነው። ኃጢአትን መጥላት ነው። ኃጢአትን መጥላት ነው። ኢየሱስ በማቴዎስ ወንጌል ምዕራፍ 7 ከ17 እስከ 18 ሲናገር ስለ ሐሰተኞችና ስለ እውነተኞች በተናገረበት ክፍል ላይ የተጠቀመበት ምሳሌ አለ። እና ያንን ምሳሌ ወገኖቼ ማሰብ ያስፈልጋል። ያንን ምሳሌ መከተል ያስፈልጋል። ዳግመኛ ተወልደናል ካልን፣ አዲስ ፍጥረት ሆነናል ካልን፣ እንግዲህ በእውነት አራተኞቹ መደበኛ የሆኑት ወይም ደግሞ አራተኛው መደብ ውስጥ ያሉት ወገኖቼ ጌታ ኢየሱስ ክርስቶስን ጌታ ያደረጉ እንደ ግል አዳኛቸው፣ መድኃኒታቸው፣ ፈዋሻቸው፣ አጽናኛቸው፣ ተስፋቸው፣ ክብራቸው አድርገው የተቀበሉ የኃጢአት ስርየት ማግኘታቸውን ያረጋገጡ ለዚህም ደግሞ በሕይወታቸው ፍሬ የሚታይ እንደሆኑ በእግዚአብሔር ቃል ውስጥ እንመለከታለን። እንግዲህ ኢየሱስ ክርስቶስ የተናገረው ስለ መልካም ዛፍና ስለ ክፉ ዛፍ ፍሬ ነው የተናገረው። እውነተኛ ክርስቲያኖች የሚታወቁት ወገኖቼ በፍሬ ነው። የመንፈስ ቅዱስ ፍሬ እሱ የደህንነት ዋስትና ነው። ወገኖቼ የደህንነት ዋስትና ነው። ስለዚህ ኢየሱስ ክርስቶስ ሲናገር ምንድን ነው ያለው? በማቴዎስ ወንጌል 7 ከ17 እስከ 18 እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል። መልካም ዛፍ መልካም ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማድረግ አይችልም። ክፉ ዛፍም ደግሞ መልካም ፍሬ ማድረግ አይችልም። ያዕቆብም ሲናገር ከአንድ ምንጭ ሁለት አይነት ውሃ አይቀዳም። ወይ መራራ ወይ ጣፋጭ ነው ሊቀዳ የሚችለው። ምንጩ ሊይዝ የሚችለው ወይ መራራ ውሃ ነው ወይ ደግሞ ጣፋጭ ውሃ ነው። ጣፋጭንና መራራን ውሃ ይዞ መሄድ አይችልም። አንድ ምንጭ ከአንድ ምንጭ ሁለት አይነት ውሃ መቅዳት አይቻልም። በክርስትና ህይወትም ወገኖቼ አንድ ሰው በሁለት አይነት ህይወት መኖር አይችልም። በሁለት አይነት ህይወት መኖር አይችልም። በአሮጌው ማንነትና በአዲሱ ማንነት መኖር አይችልም። ባልዳነ ማንነትና በዳነ ማንነት መኖር አይችልም። መጽሐፍ ቅዱስ የሚነግረን ይሄንን ነው። ከዳነን ወገኖቼ አንድ አይነት ወገኖቼ አንድ ምንጭ አንድ ህይወት ነው። አንድ አይነት መልካም ዛፍ እንዲኖረን ነው የሚፈለገው። ኢየሱስ ሲናገር እንዲህ ነው ያለው፣ እንዲሁም መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉ ዛፍም ደግሞ ክፉ ፍሬ ያደርጋል። ከክፉ ዛፍ ወገኖቼ መልካም ነገር አይጠበቅም፣ መልካም ፍሬ አይጠበቅም። ከክፉ ሰው ወገኖቼ መልካም ነገር አይጠበቅም። ከአመፀኛ ሰው ጽድቅ አይጠበቅም። ከርኩስ ሰው ወገኖቼ ቅድስና አይጠበቅም። ከዝንብ ማር እንደማይጠበቅ ሁሉ አይጠበቅም። መልካም ነገር የሚጠበቀው ወገኖቼ ከዳኑ አዲስ ፍጥረት ከሆኑ ነው። አዲስ ፍጥረት ከሆኑ ነው። ከጻድቅ ሰው ጽድቅ ነው የሚጠበቀው። ከቅዱስ ሰው ወገኖቼ ቅድስና ነው የሚጠበቀው። ከጻድቅ ሰው ጽድቅ ነው የሚጠበቀው። እግዚአብሔርን መፍራት ነው የሚጠበቀው።
በእውነት መመላለስ በእውነት መኖር በእውነት መራመድ ነው የሚጠበቀው። ኢየሱስ እዚህ ጋር ሲናገር ስለ ሐሰተኞቹና ስለ እውነተኞቹ ሲናገር እውነተኞችንና ሐሰተኞችን ስለምንለይበት ነገር ኢየሱስ ክርስቶስ አስቀምጧል። የምንለያቸው በፍሬያቸው ነው። ሐሰተኛ ነቢያትን፣ ሐሰተኛ ክርስቶሶችን ወገኖቼ፣ ሐሰተኛ አስተማሪዎችን፣ ሐሰተኛ ክርስቲያኖች ነን ባዮችን የምንለያቸው በሚያፈሩት ፍሬ ነው። ስለዚህ ወንድሜ እህቴ፣ ምንድን ነው እያፈራሽ ያለሽው? ከየትኛው መደብ ነው ያላችሁት? መልካም ፍሬ ከሚያፈሩት ወይስ መልካም ፍሬ ከማያፈሩት? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉ ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ማፍራት ወይም ደግሞ ክፉ መልካም ማፍራት አይቻለውም ያለው ኢየሱስ ነው። ክፉ ዛፍ መልካምን ፍሬ ማፍራት አይችልም። መልካምም ዛፍ ደግሞ ተለውጦ ክፉን ፍሬ ማፍራት አይቻልም። እንግዲህ ፍሬውን የሚለየው የተተከለበት ዛፍ ነው። አንድ ሰውም በጌታ በኢየሱስ አምኖ የኃጢአትን ስርየት ሲያገኝ ወገኖቼ፣ ደህንነትን ስለማግኘቱ በራሱ ሊያረጋግጥ ይችላል። መጽሐፍ ቅዱስ ይህንን ነው የሚነግረን። እሱ ክርስቲያን ነኝ በማለቱ ብቻ ሳይሆን ክርስቲያን ስለመሆኑ በሌሎቹም ዘንድ ይታወቃል። የኃጢአት ባሪያ የነበረው ከኃጢአቱ እስራ ሲፈታ ራሱም ያውቃል፣ ሌሎቹም ያውቃሉ። ማንኛውም ሰው የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻኛል ብሎ ካመነ ከኃጢአቱ ወዲያው ሊነጻ ይችላል። ወገኖቼ ስሙኝ፣ የኢየሱስ ክርስቶስ ደም የማያነጻው የኃጢአት አይነት የለም። በአንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ ሲናገር ነገር ግን እርሱ በብርሃን አለው እያለ በጨለማ የሚመላለስ ሰው እርሱ ምን እንደሆነ በብርሃን እንደማይኖር ብርሃንን እንዳላየ ከብርሃን ጋር እንዳልተገናኘ አንደኛ ዮሐንስ ምዕራፍ 1 ከቁጥር 4 እስከ 7 እንመለከታለን። እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ የለም የምትል መልእክት ይች ናት ይላል። በጨለማ እየተመላለሰ ሰው በብርሃን ነኝ ማለት አይችልም። ነገር ግን ወገኖቼ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ብሎ የእግዚአብሔር ቃል ይናገራል። በብርሃን ብንመላለስ በብርሃን ብንኖር ወገኖቼ የኢየሱስ ክርስቶስ ደም ከኃጢአት ያነጻል። የኢየሱስ ክርስቶስ ደም የማያነጻው ኃጢአት የለም። ይቅር የማይለው ኃጢአት የለም። የማይሽረው በደል የለም። ስለዚህ እንግዲህ አራተኞቹን ሰዎች ስንመለከት ኢየሱስ ክርስቶስን እንደ ግል አዳኝ አድርገው የተቀበሉ፣ ልባቸው የተነካ፣ መንገዳቸው የተለወጠ፣ አስተሳሰባቸው የተለወጠ፣ አእምሯቸው የታደሰ አዲስ ፍጥረት የሆኑ እንደሆኑ የእግዚአብሔር ቃል ይነግረናል። ቲቶ ምዕራፍ 3 ላይ የእግዚአብሔር ቃል ሲናገር እንደዚህ ነው የሚለው፣ ከቁጥር 3 ጀምሬ አነበዋለሁ። እኛ ደግሞ አስቀድመን ይላል። ስለ እነዚህ ሲናገር ስለ ቀደመው ሕይወታቸውና ስለ አሁኑ ሕይወታቸው ነው የሚናገረው። ስለ አራተኞቹ መደብ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው አዲስ ፍጥረት ስለሆኑ ሲናገር ወገኖቼ ስለ ሁለቱ ማንነታቸው ይነግራቸዋል። ቀድሞ ስለነበረው ማንነታቸውና አሁን ስላለው ማንነታቸው። ወገኖቼ ስሙኝ፣
አዲስ ፍጥረት የሆናችሁ እናንተ ስሙኝ። ዳግመኛ የተወለዳችሁ እናንተ ስሙኝ። በቀደመው ባሮጌ ማንነትና በአዲሱ ማንነት መኖር አይቻልም። የእግዚአብሔር ቃል የሚናገረው አሮጌውን ነገር እንድናስወግድ ደግሞም አሮጌው ነገር እንደ ተወገደ ይናገራል። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ማንም እንግዲህ የዳኑት አዲስ ፍጥረትነትን ተቀብለዋል። አዲስ ፍጥረት የተቀበለ ሰው በአዲስ አስተሳሰብ፣ በአዲስ አመለካከት፣ በአዲስ ኑሮ፣ በአዲስ መንገድ ወገኖቼ በአዲስ ስርዓት ውስጥ መኖር አለበት። ይህን ነው የእግዚአብሔር ቃል የሚያስተምሩ። ለምን? አሮጌው ነገር ስላለፈ፣ አሮጌው ነገር ስለተወገደ። በዚህም ጳውሎስ በቲቶ የሚናገረን አስቀድመን እኛ ማለትም ዳግመኛ የተወለድን ብርሃን የበራልን ከጨለማ ወደ ብርሃን የወጣን የክርስቶስ ኢየሱስ የመሞቱ የመቀበሩ በመስቀል ላይ የመሞቱ ወገኖቼ በምድር የመቀበሩ ደግሞም ከሞት የመነሳቱ የማድረጉና የመምጣቱ ምስጢር የገባን እኛ የእግዚአብሔር ልጆች የሚል ስያሜ የተሰጠን ክርስቲያን የሚል ስያሜ የተሰጠን እኛ ማለቱ ነው። እኛ አስቀድመን የማናስተውል ወገኖቼ በክርስቶስ ኢየሱስ ያልሆነ ሰው ማስተዋል የለውም፣ አያስተውልም። የሚያደርገውን ነገር የሚያደርገው ባለማስተዋል ነው። የሚሄድበትን መንገድ የሚሄደው ባለማስተዋል ነው። እኛም እንዲሁ ባለማስተዋል እንሄድ ነበር። አሁን ግን ባለማስተዋል መሄድ አይቻልም። እንድናስተውል ተደርገናል። የምናስተውልበትን ልብ ተሰጥቶናል። የምናስተውልበት አእምሮ ተሰጥቶናል። ወገኖቼ በሚያስተውል አእምሮ፣ በሚያስተውል ልብ ወገኖቼ መኖር እንድንችል የምንችልበትን የእግዚአብሔር መንፈስ እግዚአብሔር በውስጣችን አድርጎታል። ስለ ቀደመው ማንነት ሲናገር ይሄ አራተኛው መደብ ላይ ያሉ ሰዎች ሁለት ማንነት ያላቸው ናቸው። አስቀድሞ የነበራቸው ማንነት አለ። አሁን ደግሞ ከዳኑ በኋላ ያለ ማንነት አለ። አስቀድመን የማናስተውል ይላል ነበርን የማንታዘዝ። አስቀድመን ወገኖቼ ማስተዋል ከኛ አይጠበቅብንም። አስቀድሞ አለመታዘዝ ከኛ አይጠበቅም። ኢየሱስ ክርስቶስ ሲናገር እንደዚህ ነው ያለው፣ መልካሙ ዛፍ መልካም ፍሬን ነው ማብቀል የሚችለው፣ ክፉ ዛፍም ደግሞ ክፉ ፍሬን ነው ማብቀል የሚችለው። መልካሙን ዛፍ ከክፉ ፍሬ የምትለዩት በፍሬው ነው እንዳለ ወገኖቼ የኔና የእናንተ ፍሬ አለማስተዋልና አለመታዘዝ አይደለም። ይሄ ለአራተኛው መደብ ላሉ ክርስቲያኖች ነው፣ ለዳኑት ክርስቲያኖች ነው፣ ዳግመኛ ለተወለዱት ክርስቲያኖች። የማንታዘዝ ነበርን፣ አሁንስ የምንታዘዝ። የማናስተውል ነበርን፣ አሁንስ የምናስተውል። የምንጠላላ ነበርን፣ አሁንስ የማንጠላላ፣ የምንዋደድ፣ የምንፋቀር፣ የምንያዝ። አዲሱ ባህሪ ወገኖቼ የሚያያይዝ፣ አዲሱ ባህሪ የሚያፋቅር፣ የሚያጣላ አይደለም። ባሮጌው ማንነት ወገኖቼ ምቀኝነት ነበረ። በአዲሱ ማንነት ውስጥ ግን ምቀኝነት የለም። ምቀኝነት ተወግዷል። ነበርን ነው የሚለው። ያለፈ ታሪክ ያለፈ ሕይወት ነው የሚያወራው። ስለዚህ እንደዚህ ነው የሚለው፣
ለምኞትና ለልዩ ልዩ ተላ የምንገዛ ማለትም እግዚአብሔር የማይገዛን ምኞታችን የሚነዳን ወገኖቼ ካራቱ ውጪ በሶስቱ ደረጃ ውስጥ ያሉትን ምኞታቸው ነው የሚገዛቸው እግዚአብሔር አይደለም የሚገዛቸው እግዚአብሔር አይደለም የሚገዛቸው ለምኞትና ለተላ ነው የሚገዙት የሚኖሩት ለእግዚአብሔር አይደለም የሚኖሩት ለምኞታቸውና ለተላ ነው የሚኖሩት በክፋትና በመቀኝነት የምንኖር የምንጠላላ እርስ በርሳችንም የምንጠላላ ነበርን ነገር ግን በመዳንታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምረቱ መጠን በአዲስ ልደት በመታደስ አዳነን እነዚህ በአራተኛው ደረጃ ያሉ በመታደስ የዳኑ ናቸው በመታደስ የተለወጡ ናቸው ዳግም ልደት ያገኙ ናቸው በመታደስ አዳነን የእግዚአብሔር ቃል ይሄንን ነው የሚለው በመታደስ የዳንን በመታደስ የተለወጥን አምሯቸው የታደሰላቸው የሚታደስ ነገር ያረጀ ነው የሚታደስ ነገር የተበላሸ ነው ስለዚህ የእግዚአብሔር ቃል የሚለው ኢየሱስ ክርስቶስን ዳግመኛ ተቀብለው የተወለዱ እነዚህ ክርስቲያን የተባሉ አእምሯቸው የታደሰ ልባቸው የታደሰ አመለካከታቸው የታደሰ መንገዳቸው የታደሰ እንደሆነ ከእግዚአብሔር ቃል እንመለከታለን ይሄን ደግሞ በማለት ብቻ ሳይሆን በፍሬ እንደሚገለጥ በፍሬ እንደሚታይ ከፍሬያቸው ኢየሱስ ታውቋቸዋላችሁ አለ የዳኑትንና ያልዳኑትን እውነተኛ ክርስቲያኖችና እውነተኛ ክርስቲያን ያልሆኑትን የምንለየው ወገኖቼ በመዝሙራቸው በስብከታቸው ችሎታ በንግግራቸው ችሎታ አይደለም በሚኖሩት ኑሮ በሚያፈሩት ፍሬ በቅድስና ፍሬ በጽድቅ ፍሬ እንደሚለዩ የእግዚአብሔር ቃል ይሄንን ይነግረናል የእግዚአብሔር ቸርነት ሰውን መውደዱ በተገለጠ ጊዜ እንደ ምረቱ መጠን ለአዲስ ልደት በሚሆነው መታጠብ በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ያን መንፈስም በጸጋው አጸደቀን በዘላለም ሕይወትም ተስፋ ወላጆች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው ቃሉ የታመነ ነው ይላል ሃሌሉያ ዮሐንስ ከዚህ ተነስቶ ነው የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል ነፃ ያወጣል የሚለው ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል ወገኖቼ ዛሬ እኔና እናንተ የትኛው ነን ያለነው መጀመሪያው ደረጃ ላይ ነን ያለነው ሁለተኛው ደረጃ ላይ ነን ያለነው ሶስተኛው ደረጃ ላይ ነን ያለነው አራተኛው ደረጃ ላይ ነን ያለነው እንግዲህ ሰዎች በአራት ደረጃ ምን እንደሚያደርጉ እንደሚከፈሉ ስለዚህ ቆም ብላችሁ የትኛው ጋር እንዳላችሁ ዳግመኛ እንደተወለዱት ናቸው ሰዎች ናቸው ወይስ ደግሞ በስም ክርስቲያኖች ናቸው ወይስ ደግሞ ወገኖቼ የኢየሱስ ክርስቶስን መወለድን ቢያውቁ የኢየሱስ ክርስቶስን መሞት ቢያውቁ ነገር ግን እውነቱ ያልገባቸው አራተኞቹ ደግሞ ያየናቸው ምንድናቸው እነሱ ጭራሽ እግዚአብሔር እንዳለ መኖሩን እንኳን ማወቅ የማይፈልጉ ስለዚህ ወገኖቼ እኔና እናንተ የት ጋር ያለነው በተለይም
የዳነው ደግሞ ወገኖቼ መዳናችን የሚረጋገጠው ድነናል ስላልን ሳይሆን መዳናችን የሚረጋገጠው በፍሬያችን ነው። ኢየሱስ በማቴዎስ ወንጌል ምዕራፍ 7 ያለውን እናነብና እንጸልያለን። ከሰዓታችን አኳያ በሚቀጥለው ሰው ዳግመኛ እንዲወለድ የሚያስችለው እርምጃዎች ምንድናቸው የሚለውን እንመለከታለን። ስለዚህ ዳግመኛም የተወለድን በእውነት ዳግም ተወልደን እንደሆነ ማረጋገጥ ያስፈልጋል። ድነናል ስላልን ብቻ ድነናል ማለት አይደለምና ኢየሱስ ክርስቶስ ሲናገር እንደዚህ ነው ያለው። ከቁጥር 13 ጀምሬ አነባዋለሁ። ከቁጥር 15 ጀምሬ ከቁጥር 13 ጀምሬ ላንብበው። የምፈልገው ግን እኔ ከቁጥር 18 ጀምሮ እስከ 19 ያለውን ነው፣ ግን ላንብበው። የበግ ለምድ በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና፣ ወደ እርሱ የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነው ነውና፣ የሚያገኙትም ጥቂቶች ናቸው። አስቡ፣ ሰፊ መንገድ አለ፣ ጠባብ መንገድ አለ። በሰፊው መንገድ የሚሄዱ እጅግ ብዙ ናቸው። ጠባብ መንገድ አለ፣ በጠባቡ መንገድ የሚሄዱ ጥቂቶች ናቸው። በሰፊው መንገድ ለመሄድ በጠባቡ መንገድ ለመሄድ ወገኖቼ ምርጫ ተቀምጦልናል። ምርጫ አይደለም፣ የምርጫችንም ውጤት። በሰፊው መንገድ የሚሄዱ ሰዎች መጨረሻቸው ጥፋት ነው ይላል። በቀጭኑ መንገድ የሚሄዱ ደግሞ ወገኖቼ መጨረሻቸው ሕይወት ነው ይላል። በየትኛው መንገድ ላይ እየሄድን እንዳለን፣ በየትኛው መንገድ ላይ እየተመላለስን እንዳለን፣ በየትኛው መንገድ ላይ እንደቆምን መመርመር ያስፈልጋል። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎችና ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ ካለ በኋላ ከፍሬያቸው ታውቋቸዋላችሁ። እውነተኞቹንና ሐሰተኞቹን የምታውቋቸው በምላሳቸው፣ በንግግራቸው፣ በሚያደርጉት ድርጊት ሳይሆን ወገኖቼ በምንድን ነው የሚለው? በፍሬያቸው ታውቋቸዋላችሁ። በምላስ አይደለም፣ በድርጊት ታውቋቸዋላችሁ። በሚያደርጉት ተግባር ታውቋቸዋላችሁ። ከሾ ወይን ከኩርንችትስ በለስ ይለቀማል? ወይን ኩርንችትን ማፍራት አይችልም፣ ኩርንችትም ወይንን ማፍራት አይችልም። ከወይን ኩርንችት አይጠበቅም። ወይን ከሆነ ማፍራት ያለበት ወይን ነው። ኩርንችት ከሆነ ደግሞ ማፍራት ያለበት ኩርንችት ነው። ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉ ዛፍም ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ደግሞ ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህም ከፍሬያቸው ታውቋቸዋላችሁ ይላል። አንገቶቻችንን ዝቅ አድርገን እንጸልያለን። እግዚአብሔር ሆይ ስለ ቃልህ፣ ስለ እውነትህ፣ ስለ መንፈስ ቅዱስህ አምላካችን በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አምላካችን እግዚአብሔር አንተ ደግሞ በቃልህ እግዚአብሔር የት እንዳለን ስላሳየህን፣ አንደኛው ደረጃ ላይ፣ ሁለተኛው ደረጃ ላይ፣ ሶስተኛው ደረጃ ላይ፣ አራተኛው ደረጃ ላይ መሆናችንን እንድናይ እግዚአብሔር ጊዜን ስለሰጠህን፣ እድሜን ስለሰጠህን፣ ቀን ስለሰጠህን፣ አቤቱ ድምፅህን ስላሰማህን በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። አምላካችንና መድኃኒታችን ሆይ በእውነት ከዳንን እንዴት መኖር እንዳለብን ቃል ስለሚናገር እንደ ዳነ ሰው የምንኖርበትን መለኮታዊ ጸጋና ኃይል ስለምትለቅልንና ስለለቀክልን አምላካችን እናመሰግናለን። አሁንም የዘላለም አምላክ እግዚአብሔር በአንደኛው መንገድ ላይ፣ በሁለተኛው መንገድ ላይ፣ በሶስተኛው መንገድ ላይ ያሉ ሰዎች ቢሆኑ ወደ አራተኛው መንገድ እንዲመጡ ጌታ ሕይወት እንዲገባቸው እግዚአብሔር ዳግም መወለድ ምን እንደሆነ፣ አዲስ ፍጥረት ምን እንደሆነ እንዲገባቸው እንድትረዳቸው ጸልያለሁ። ይህንን ስለምታደርግ እናመሰግንሃለን። በነገር ሁሉ አንተ ተባረክ፣ ከፍ በል። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ።
እግዚአብሔር ፍቱን ያብራላችሁ እግዚአብሔር ሰላሙን ምስታችሁ በአብና በወልድ በመንፈስ ቅዱስም አንድ አምላክ ስም አሜን መልካም ቀን ይሁንላችሁ መልካም ለሊት በለሊት ምላላችሁ ተባረኩ